የተከብራችሁ የኢትዮጵያ ቤተሰቦች የዕለተ ማክሰኞ ዜናዎችን እየቀርብ ያለው ከዜናዎቹ ጋር ሄኖክ አለማየሁ ነኝ አብረን ቆየ ውድ የኢትዮጵያ ቤተሰቦች ቻናላችንን ሰብስክራይብ በማድረግ ቪዲዮዎቻችንን ሼር በማድረግና ኮሜንት በመጻፍ እንድታበረታቱን እንጠይቃለን እውነት ያሸንፋል ኮፋዞን በደረሰው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 229 ደረሰ። የጅቡቲው ፕሬዝዳንት ከኢትዮጵያው ጠቅላይ ሚኒስትር ቀድመው በጎፋ ለደረሰው አደጋ ሐዘናቸውን ገለጹ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ ከ300 በላይ የመጀመሪያ ደረጃ ሆስፒታል ሰራተኞች ለሁለት ወር ደመወዝ ባለመከፈል ምክንያት ካለፈው ሳምንት አርብ ጀምሮ የሥራ ማቆም አድማ እያደረጉ መሆኑን ስማቸው እንዲጠቀስ ያልፈለጉ ሰራተኞች ተናግረዋል። የወር ደመወዝ የተከፈለን ባለመሆኑ ለልጆቻችን አስፈላጊ የሆኑ ቁሳቁሶችን ለማሟላት እንዲሁም ምግብና ሌሎች አስፈላጊ ነገሮችን ለማቅረብ እየተቸገርን ነው። ደመወዛችን እንዲከፈልን በመጠየቅ አድማ እያደረግን ነው ሲሉም አንድ የሕክምና ባለሙያ ተናግረዋል። በሀዲያ ዞን አካባቢዎች ከደሞዝ አለመከፈል ጋር ተያይዞም ቅሬታና ተቃውሞ ባሰሙ ሰዎች ላይ ማስፈራራት፣ ዛቻ፣ ድብደባና ለተለያዩ ጊዜያት እስር ጭምር ደርሶባቸዋል ያለው የኢትዮጵያ ሰብአዊ መብት ኮሚሽን ሁሉም የክልል መስተዳድሮች ተገቢ የማስተካከያ እርምጃዎችን በመውሰድ ለሰራተኞች ደሞዝ ወቅቱን ጠብቆ መከፈሉና ሰብአዊ መብቶቹ መከበራቸውና መጠበቃቸው ሊረጋገጡ ይገባል ሲል ማሳሰቡ የሚታወስ ነው። የሆስፒታሉ አማር የደሞዝ ክፍያ ጉዳዮች ለሀዲያ ዞን አስተዳዳሪንም ለማዕከላዊ ኢትዮጵያ ክልል መንግስት ቢያሳውቅም በወረዳና በክልል ደረጃም የጥሬ ገንዘብ ፍሰት እጥረት እንዳለ ተነግሯል ተብሏል። በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ አትላንት በደረሰው የመሬት ናዳ የሞቱት አብዛኞቹ ነፍስ ለማዳን የገቡ እንዲሁም ችግሩን ለማየት የተሰበሰቡ ሰዎች መሆናቸውን ዞኑ አስታውቋል። የዞኑ መንግስት ኮሚኒኬሽንና ሚዲያ ዳይሬክተር አቶ ገነን እንደሻው በሰጡት ቃል ችግሩን ለማየት የተሰበሰቡ ሰዎች ነው ሙሉ በሙሉ ያጠቃው ብሏል። ናዳ የተከሰተው መንደር ላይ ነው እንዴት ይሁሉ ሰው አደጋው ደረሰበት በሚል ለቀረበው ጥያቄም አንድ አካባቢ ነው መንደር ነው የሚል ምላሽ ሰጥቷል። ለሊት የሆነ አደጋ ተከሰተ ያን አደጋ ተከትሎ ነፍስ ለማዳን የገቡ አካባቢ ላይ ችግሩ ሲፈጠር የተሰባሰቡ ሰዎች ነው ናዳው ያጠቃቸው ሟቾቹ የአንድ ቤተሰብ ወይም የአንድ መንደር ሰዎች ብቻ እንዳልሆኑም ገልጿል። በብዛት በናዳው ህይወታቸው ያለፈው ነፍስ ለማዳን የገቡ ሰዎች እንደሆኑ ማስረድቷል። የሟቾች ቁጥር ትላንትና 55 የነበረ ሲሆን ዛሬ ጠዋት ላይ 157 ማምሻውን ደግሞ የሞቱ ሰዎች አሃዝ 229 መድረሱንና ከአደጋው ሰለባዎች መካከል በርካታ ሴቶችና ህጻናት እንደሚገኙበት ተገልጿል። በሌላ በኩል በጎፋ የደረሰውን አሳዛኝ አደጋ ተከትሎ የተለያዩ ሀገራት መሪዎች ሀዘናቸውን እየገለጹ ነው። ከነዚህ መካከል የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ይገኙበታል። አደጋው ከደረሰ 24 ሰዓት ያለፈው ሲሆን እስማኤል ኦማር ገሌ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በ3 ሰዓት ቀድመው ሀዘናቸውን ገልጿል። ጠቅላይ ሚኒስትሩም ከጅቡቲው ፕሬዝዳንት መልእክት 3 ሰዓታት በኋላም በማህበራዊ ሚዲያ ገጻቸው ሀዘናቸውን ገልጿል። በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዚ ቀበሌ ድንገተኛ የመሬት ናዳ አደጋ የበርካታ ዜጎቻችን ህይወት ቀጥፏል ያሉት ጠቅላይ ሚኒስትሩን በደረሰው አስከፊ ጉዳት የተሰማኝን ጥልቅ ሀዘን እገልጻለሁ። አደጋውን ተከትሎ የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ ነው ሲሉም ገልጿል። ከትላንት ጀምሮ በማህበራዊ ሚዲያዎች ወደ ኢትዮጵያ በርካታ ወታደራዊ ተሽከርካሪዎች በባቡር ሲገቡ የሚያሳይ ቪዲዮ በስፋት መሰራጨቱ ይታወቃል። ይህም በተመለከተ ሚሊተሪ አፍሪካ ዛሬ አንድ ዘገባ አስነብቧል። እንደ ዘገባው እነዚህ ወታደራዊ ተሽከርካሪዎች በዩናይትድ አረብ ኤምሬትስ የተመረቱ ናቸው። ከተሽከርካሪዎቹ ውስጥ አብዛኛዎቹ MCAV-20 የተሰኙ መሆናቸው የጠቀሰው ዘገባው አምራቹ ካልዱስ የተባለ ድርጅት መሆኑን አስረድቷል። እነዚህ ወታደራዊ ተሽከርካሪዎች ለመጀመሪያ ጊዜ ለእይታ የቀረቡት እንደ አውሮፓውያን አቆጣጠር በ2001 በአቡዳቢ በተከናወነው ዓለም
ዓለም አቀፍ ወታደራዊ ኤግዚቢሽንና ኮንፈረንስ ወቅት ዶረም አውስቷል። ተሽከርካሪዎቹ በፍጥነት የሚጓዙና የተቀበረ ፈንጂን የመቋቋም ብቃት እንዳላቸው የተከሰው ዘገባው ወታደሮችን ጭኖ ከማጓጓዝ በተጨማሪ ላያቸው ላይ ጦር መሳሪያዎችን መቅጠም እንደሚቻልም ገልጿል። እነዚህ ተሽከርካሪዎች ከዚህ ቀደም በጀነራል አልቦራን የሱዳን ጦር ኃይል ውስጥ መታየታቸውና የኮንጎ ሪፐብሊካን ጋርድ እንደሚጠቀምባቸው ጨምሮ አስታውቋል። በተጨማሪም ሞዛምቢክ እነዚህን ተሽከርካሪዎች መግዛቷን አስደግፏል። አሁን ደግሞ ኢትዮጵያ ገብቷል። የኢትዮጵያ ንግድ ባንክ ተጠቃሚዎች ጥንቃቄ እንዲያደርጉ ተገለጸ። በተለይ በዲያስፖራ የምትገኙ በሀገር ቤት ብር ካስቀመጣችሁ የባንክ አካውንታችሁን በየጊዜው መቆጣጠራችሁን እንዳዘነጉም። የንግድ ባንክ ደንበኞች በየቀኑ እየተዘረፈን ነው እያሉ እያማሩ ነው። ሌቦቹ ብሩን ከአንዱ አካውንት ወደ ሌላ አካውንት ያዛውሩታል። ይህን ዘገባ የሰራው ባለሙያ እንዳረጋገጠው አብዛኞቹ የተቀባይ አካውንት ባለቤቶች የተመዘገቡት በተሳሳተ ወይም በፎርጅድ መታወቂያ ነው። አንዳንዶቹም ገና አክቲቭ ሳይሆኑ ጥቅም ላይ ይዋሉ ናቸው። ይህም በሚያደርጉ የንግድ ባንኩ ሰራተኞች በደንብ ይታወቃሉ። ማኔጅመንቱ ግን ምንም አይነት እርምጃ አይወስድም ሲሉ ያማራሉ። ስማችን እንዳይጠፋ በሚል ተልካሻ ምክንያት አጥፊውን ያልፉትና ጥፋቱን በደንበኛው ላይ ይደፈድፉታል ሲሉም የቅርብ ምንጮች አጋልጠዋል። ለማስረጃ ያህል አንድ ማሳያ እናቀርብም። ቴድሮስ ሞአብ ይባላል። ከባንኩ የመርካቶ ብረት ተራ ቅርንጫፍ በቅርቡም በደህንነቶች ተይዟል። ይህ ሰው ለሶስተኛ ጊዜ እስከ 7 ሚሊዮን ብር ከደንበኞች ሲዘርፍ የንግድ ባንክ ኃላፊዎች ቦታ ይቀይሩታል እንጂም እርምጃ ለመውሰድ አልፈለጉም። 3 ሚሊዮን የተዘረፈበት ተበዳይ ተሯሩጦ ባያስይዘው ኖሮ ሰውየው ስራውን ይቀጥል ነበር። ሌላም አሳዛኝ ተግባር አለ። በተለያዩ ስፍራዎች የሚታፈኑ ዜጎችን የባንክ መረጃ ለአፋኞች ይሰጣሉ። ሰሞን ደግሞ ከሞባይል ስልክ ዘራፊዎች ጋር በትብብር ስራ ጀምሯል። ዘረፋው የሚፈጸመው በስልኩ ቁጥር የተመዘገበውን የባንክ ሚስጥር ኮድ እንደገና በመጠየቅ ወይም ሪሴት በማድረግ እንደሆነ ከውስጥ የተገኘ መረጃ ጠቁሟል። የአንድን ሰው ሚስጥር ቁልፍ ሪሴት ለማድረግ የባንኩ ይሁንታ ወይም አውቶራይዜሽን ግድ ይላል። በአጭር አገላለጽ ሌቦቹ ገንዘቡን ለመዝረፍ የባንክ በር አይሰብሩም። ከአንዱ የባንክ ሰራተኛ በተሰጣቸው የሚስጥር ቁልፍ ይገቡና የደንበኛቸውን ገንዘብ ወደ ሌላ አካውንት ያዘዋውሩታል። የፖሊስ ምርመራ እስኪጀምር ድረስ ሌቦቹ ገንዘቡን በተለይ በቴሌብርና በሳፋሪኮም በኩል ይበትኑታል። ከዚሁ በሰሞኑ ኦፕሬሽን ከተሳተፉት ዘራፊዎች ውስጥ ዋነኞቹ ተብሎ የተጠረጠሩትን ስም ዝርዝር ለመግለጽ ያህል አለማየው አበበ አለማየውን፣ ረዴት አንተነ አምዳምላክ፣ አቶ ብሩክ መልካሙ ደምሉም፣ አቶ በረከት ዳኘው አስረስ የተባሉት ግለሰቦች ወደ 2 ሚሊዮን የሚጠጋ ገንዘብ ከንግድ ባንክ ደንበኛ አካውንት በመዝረፍ ለ22 ሰዎች አስተላልፈዋል በሚል በፖሊስ ምርመራ እንደተጀመረባቸው ተሰምቷል። ገንዘቡን ተከፋፈሉ ከተባሉ 22 ግብረአበሮች መካከለም ወይዘሪት ሌንሳ ሙላቱም፣ ያሬድ ጌታቸው፣ ሲሳይ ዘገየም፣ ይታያል መንግስቱ፣ ሳሙኤል ላጲሶም፣ ሳቦና ጀማል፣ መሐመድ ኡስማን፣ ባሬንቱ ኤልያስ፣ ኢብራሂም ዛካሪያ ሲሆኑም በተደረገ ምርመራ አብዛኞቹ ተንቀሳቃሽ ስልካቸውን ማጥፋታቸውንም የፖሊስ ምንጮች ገልጸዋል። ገሚሶቹ በተሳሳተ መታወቂያ የንግድ ባንክ አካውንት ያወጡ ሲሆን ሁለቱ ደግሞ ገና አክቲቭ ባልሆነ አካውንት ብር እየገባ ይወጣል። ይህ አሰራር ያልተለመደም ይሁን እንጂ ገና ስራ ላይ ባልዋለ አካውንት ያለ ንግድ ባንክ ሰራተኛ ይሁንታ ወይም አውቶራይዜሽን ሊፈጸም አይችልም ሲሉም የቅርብ ምንጮች ተናግረዋል። የንግድ ባንክ ተጠቃሚዎች ከፍተኛ ጥንቃቄ እንድታደርጉም ተመክሯል። በሚስታቸው ምትክ ታስረው በአዋሽ አርባ ሲማቅቁ የነበሩት የዩኒቨርሲቲው መምህር ከሀገር ተሰደዱም። የባልደራሷ አማር የቀለብ ወይም አስቴር ስዩም ባለቤት ናቸው። ባለቤታቸው ቀለብ ወልዳ አራስ ቤት እያለች የመንግስት ታጣቂዎች ቤቷ ድረስ ሊያስሯት ሄደው ሲመለከቷት እመጫ ገና የወለደች እመጫት ናት። እርሷን ትተው በእርሷ ፋንታ ባለቤቷን ወስደው አሰሩም። እኚህ ሰው አቶ በለጠ ጌትነት ይባላሉ። የዩኒቨርሲቲ መምህር ናቸው። በማያውቁት ወንጀል ለወራት በኢትዮጵያው ጓንታናሞ አዋሽ አርባም የማቀቁት አቶ በለጠ በቅርቡ ከእስር ከተለቀቁ በኋላም
አሁን ከሀገር ለመሰደድ መገደዳቸውን ለዘ-ኢትዮጵያ ገልጿል። አቶ በለጠ በአዋሽ 40 የደረሰባቸው እንግልት ስቃይ በመንግስት ኃይሎች የደረሰባቸው ድብደባም በአውሮፓ ለሚገኙና የኢትዮጵያን መንግስት ባስጠራት ለፈጸሙት ግፍ በአለም አቀፍ ፍርድ ቤት ተጠያቂ ለማድረግ የተንቀሳቀሰ ላለ አንድ ትልቅ ተቋም ምስክርነት ሲጣሉ ተብሎም የተጠበቀ ነው። የአቶ በለጠ ባለቤት አስቴር ሲዮምና ልጆቻቸውም ኮራት በፊት ከሀገር የተሰደዱ ሲሆን አቶ በለጠም መሰደድ ከመፈልጓት ሀገራቸው በአስገዳጅ ምክንያት መሰደዳቸውን አስተውቋል። የተከበራችሁ የዘ-ኢትዮጵያ ቤተሰቦች የዕለቱ ዜናዎችን ከማውቃታችን በፊት 12 አጫጭር ወሬዎችን እንንገራችሁ። የኢትዮጵያ ወታደሮች በአንድ ወር ውስጥ ለሁለተኛ ጊዜ የሶማሊያን ድንበር አልፈው መግባታቸው ተዘገበ። ሂራን የተሰኘው የሶማሊያ ሚዲያ እንደዘገበው እነዚህ ወታደሮች የገቡት ሁለቱን ሀገራት በሚያዋስነው ሂራን ግዛት በኩል አድርገው ነው። በመቶዎች የሚቆጠሩት እነዚህ ወታደሮች በበርካታ ወታደራዊ መኪናዎች ተጭነው በሂራን ግዛት በሚገኘው ፈርፈር ወረዳ ማለፋቸው የተጠቀሰው ዘገባው ከዚያም ወደ ተለያዩ ቦታዎች መበታተናቸውን አስታውቋል። ወታደሮቹ ወደ ሂራን የገቡበት ትክክለኛ ምክንያት ምንም አይነት የፋይ መግለጫ ስላልተሰጠ ሚስጥር እንደሆነም ገልጿል። የኢትዮጵያ ወታደሮች የሶማሊያን ወሰን አልፈው ወደ ሂራን ግዛት ሲገቡ በአንድ ወር ውስጥ የዛሬ ሁለተኛቸው መሆኑን ያወሳው ዘገባው የአካባቢው ነዋሪዎች በተፈጠረው ሁኔታ ግራ መጋባታቸውና ጭንቀት ውስጥ መውደቃቸውን አስረድተዋል። ከሶማሊያ ፌደራል መንግስትም ሆነ ከሂራን ግዛት አስተዳደር የወታደሮቹን እንቅስቃሴ በተመለከተ ምንም አይነት መግለጫ አለመሰጠቱም ጉዳዩን አንደጋጋሪ እንዳደረገውም ጠቅሷል። አንዳንድ ምንጮች እነዚህ ወታደሮች የገቡት በሂራን የሚገኘውና የአፍሪካ ህብረት ሰላም አስከባሪ ኃይል ወይም አትሚስ ለማጠናከር እንደሆነ የገለጹለት መሆኑን የጠቀሰው ዘገባ ይሁንና በዚህ ጉዳይ የሶማሊያም ሆነ የኢትዮጵያ መንግስት ምንም አለማልታቸው ምክንያቱ ሌላ ሊሆን እንደሚችል አስረድቷል። ሶማሊያ በአገር ውስጥ የሚገኙት የኢትዮጵያ ወታደሮች በሙሉ በፈረንጆቹ አመት 2024 መጨረሻ ለቀው እንዲወጡ ማሳሰቧ ይታወቃል። ከ2025 ጀምሮ እንደ አዲስ በሚዋቀረው የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮች እንዳይካተቱ ማለቷም አይዘነጋም። ከሁለት ሳምንት በፊት የኢትዮጵያ ወታደሮች የሶማሊያን ድንበር አልፈው መግባታቸው በስፋት የተዘገበ ቢሆንም የኢትዮጵያ ውጭ ጉዳይ ሚኒስትር ማስተባበያም ሰጥቶ ነበር። በማስተባበያው የኢትዮጵያ ወታደሮች የሶማሊያን ድንበር ማለፋቸው ባይከደም እንቅስቃሴ ተከናወነው በአፍሪካ ህብረት ሰላም አስከባሪ በኩል እንደሆነ ተናግሮ ነበር። የወታደሮቹ እንቅስቃሴ መደበኛ እንደሆነና በሁለቱ ሀገራት ስምምነት መሰረት መከናወኑን ገልጾ የነበረ ቢሆንም የሶማሊያ መንግስት ምንም የሰጠው መግለጫ የለም። ይህ በእንዲህ እንዳለ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ በአገራቸው ፖለቲካና ወታደራዊ ጣልቃ ገብነት እንደሚያስባቸው በተደጋጋሚ መናገራቸውን ዘገባው አውስቷል። በኢትዮጵያና ደቡብ ሱዳን ድንበር ላይ እሁድለት ማነታቸው ያልታወቁ ታጣቂዎች ፈጸሙት በተባለ ጥቃት 5 ደቡብ ሱዳናውያን ወጣት ተማሪዎች ተገድለዋል። የሱዳን ዜና ምንጮች እንደዘገቡት በኢትዮጵያ ግዛት ውስጥ ተፈጸመ በተባለው ጥቃት ሌሎች 4 ወጣቶች እንደቆሰሉና ቁጥራቸው ያልታወቁ ሰዎች እስካሁን የደረሱበት እንዳልታወቀ የአኮቦ አውራጃ ባስጠናት መናገራቸውን ዘገባዎቹ አስቀምጧል። የሶማሊላንድ መንግስት ለሶማሊያ ማስጠንቀቂያ ሰጠ። የሶማሊላንድ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ በሞቃዲሾ ያለው መንግስት ከማይገባ ተቃውሞ ይቆጠብሯል። በመግለጫው በቅርቡ ከኢትዮጵያ ጋር የተፈጸመውን የመግባቢያ ስምምነት ጠቅሶ ስምምነቱ ሁለቱን ጎረቤት እህትማማች አገራት የጋራ ጠቃሚ ለማድረግ የታሰበ እንደሆነ ገልጿል። መግለጫው ሲቀጥልም ሶማሊላንድ በ1991 ከሶማሊያ ሪፐብሊክ ተገንጥላ ነጻነቷን ካገኘች ወዲህ የእርሷን መረጋጋት፣ ዲሞክራሲና መንግስት ለማስፈን ችላለች። እንደ ሉዓላዊና ነጻ መንግስትና አገር ሶማሊላንድ ከጎረቤት አገር ኢትዮጵያ ጨምሮም ከሌሎችም ጋር የሁለትዮሽ ግንኙነቱን ለማጠናከር ቁርጠኛ ናት ብሏል። ጨምሮም ይህን ለማመን ያልፈለገው በሐሰን ሼክ መሐመድ የሚመራው የሞቃዲሾ መንግስት ሶማሊላንድን ለማተራመስ በሚል ታጣቂዎችን በመደገፍ ላይ መሆኑን አስረድቷል። በሶማሊላንድ ለሚገኙ ታጣቂዎች በሚል ከሞቃዲሾ መንግስት የሚላኩት እነዚህ ጦር መሳሪያዎችና ጥይቶች ግን በአልሸባብ
እጅ እየገቡ መሆናቸውንም ጠቅሷል። የሶማሊላንድ የውጭ ጉዳይ ሚኒስትር መግለጫውን በመቀጠል የሶማሊላንድ ሪፐብሊክ ፕሬዝዳንት በነጻና ፍትሃዊ ምርጫ በህዝባቸው የተመረጡ ናቸው፣ በሞቃዲሾ ያለው መንግስት ግን በድንኳን ውስጥ የተሰባሰቡ ጥቂቶች የመረጡትና ዲሞክራሲያዊ መርህን ያላሟላ ነው ካለ በኋላ ሶማሊላንድ ከሌሎች ሀገራት ጋር ስምምነት የመፍጠር ሉዓላዊ መብት እንዳላት አስታውቋል። ሶማሊላንድ በቀይ ባህርና አካባቢው ቁልፍ ባለድርሻ የሆነች ሀገር መሆኗና ለዚህም ስትራቴጂካዊ አቀማመጧ እንደረዳት ማስረድቷል። የሞቃዲሾ መንግስት ግን ዋና ከተማዋን እንኳን መቆጣጠር አልቻለም ያለው መግለጫው በቀይ ባህር ባለድርሻ ለመሆን የሚያስችል ብቃትና ታማኝነት እንደሚጎድለው ገልጿል። መግለጫው በመጨረሻም የሞቃዲሾ መንግስት በሶማሊላንድ ውስጣዊ ጉዳይ ጣልቃ ከመግባቱ በፊት የራሱን ሀገር ሊያረጋጋ ይገባል ብሏል። የአማራ ክልል የሰላም ካውንስል በፋኖ ኃይሎች የተገደለብኝ አባል የለም ሲል አስተባበለም። በአማራ ክልል ምዕራብ ጎጃም ዞን ደቡብ ሜጫ ወረዳ ለስብሰባ የተጠሩን የአማራ ክልል ሰላም ካውንስል አባላት በፋኖ ኃይሎች በትላንትናው ዕለት ተገድለዋል የሚል መረጃ በማህበራዊ ሚዲያዎች በስፋት እየተሰራጨ ነው። እነዚህ በታጣቂዎች ተገደሉ የተባሉ አራት ግለሰቦች ወረዳው በጤና ዘርፍ ለወባ በሽታ መከላከል ዘዴ ስልጠና የጠራቸው እንጂ የካውንስሉ አባላት እንዳልሆኑ ኃላፊው ተናግሯል። ደቡብ ሜጫ ወረዳ አሁን ላይ በፋኖ ኃይሎች ስር መሆኗን የተናገሩት የህዝግነቱ ኃላፊ እያቸው ተሻለ የካውንስሉን አባላት ለማስመረጥ ግን በዝግጅት ላይ እንደነበሩ ተናግሯል። በዛሬው ዕለት ሐምሌ 16 2016 ካውንስሉ የሰሜን ጎጃም ዞን እንዲሁም የባህር ዳር ከተማ አስተዳደር ከተመረጡ የሰላም ካውንስል አባላት ጋር ተገናኝተው ውይይት ማካሄዳቸውን አስታውቋል። 15 አባላት ያሉት የሰላም ካውንስሉም በሁለቱ ወገኖች እስካልተመረጠ ድረስ አመቻች እንጂ አደራዳሪ እንዳልሆነ በመግለጽ ሁለቱ ተፋላሚ ኃይሎች እኩል ድርድርና ንግግር እንዲቀበሉ አደራዳሪና ተደራዳሪ እንዲመርጡ ቦታና ጊዜ እንዲወስኑ ተኩስ አቁመው እንዲገቡ የማግባባትና የማመቻቸት ስራ እሰራለሁ በማለት ሰኔ 22 ቀን 2016 በሰጠው መግለጫ ማስታወቂያ ይዘነጋም። የኬንያ ፕሬዝዳንት ዊሊያም ሩቶ በአገሪቱ ወጣቶች አስተባባሪነት የተነሳውን ህዝባዊ ተቃውሞ ለማቆም ቃል ገቡም። ሩቶ በቃ ማለት በቃ ነው ሲሉ ህዝባዊ ተቃውሞን ተከትሎ የተከሰተውን ዝርፊያ፣ ግድያና ትርምስ ለማስቆም ሀገርን ህይወትና ንብረትን ለመጠበቅ ቃል ገብቷል። የፖለቲካና የአስተዳደር ለውጥ እንዲደረግ የሚጠይቀውን የኬንያ ህዝባዊ ተቃውሞ ከሰኔ 11 2016 ጀምሮ ከፍተኛ ሁከት ታይቦበት ቆይቷል። ተቃዋሚዎቹ በጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ አካባቢ ዛሬ ያቀረቡትን ሰልፍ እንዳያካሂዱም ሲሉ ባለስልጣናት ተቃዋሚዎችን በተለይ አስጠንቅቋል። በጆሞ ኬንያታ ዓለም አቀፍ አውሮፕላን ጣቢያ ተቃውሞ ማካሄድ የተከለከለ በመሆኑም ይህን የጣሰ ህጋዊ መዘዝ እንደሚጠብቀው ማሳስቧል። የትግራይ ጊዜያዊ አስተዳደር ባለፉት 3 ቀናት ሚሊሻዎችንና የቀድሞ ፖሊስ መኮንኖችን ጨምሮ 17000 ተፈናቃዮችን ወደ ራያ አላማጣና አካባቢው እንዲመለሱ አድርጓል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ማይጨውና መሆኒ ከተማ ተጠልለው የነበሩ 16000 ተፈናቃዮች ወደ አላማጣና በአቅራቢያ ወደሚገኘው እንደ ዋጃና ጥሙጋ መመለሳቸውን ለአዲስ ስታንዳርድ አረጋግጧል። እንደ አስተዳዳሪው ገለጻ የተመለሱ ተፈናቃዮች በ2012 ዓ.ም ምረት የትግራይ ጦርነት ከመጀመሩ በፊት በአካባቢዎች ይኖሩና ይሰሩ የነበሩ ሚሊሻና የፖሊስ መኮንኖች ናቸው። ቤታቸው ከወደመባቸው ተፈናቃዮች በስተቀር የተቀረው ወደ ቀያቸው የተመለሱ ሲሆን ሚሊሻዎችና ፖሊሶች በአካባቢ በሚገኝ ትምህርት ቤት ውስጥ በጊዜያዊነት እንደሚገኙም አክለው ገልጸዋል። እነሱን የአካባቢውን ደህንነት ለማስጠበቅ ኃላፊነት ከሰጣቸው መከላከያ ሰራዊትና ከፌዴራል ፖሊስ ጋር በመተባበር ቀስ በቀስ ወደ ቀያቸው ይመለሳሉ ሲሉ አቶ ሀፍቶ ቆሟል። በተመሳሳይ በቅርቡ ወደ አማራ ክልል ሰሜን ወሎ ዞን ቆቦ ከተማና ከዋግምራ ዞን ተፈናቅለው የነበሩ ከ450 በላይ ሚሊሻዎች፣ ፖሊሶችና አማሮች ሐምሌ 14 ወደ ኮረም ከተማ እንዲመለሱ መደረጉን ከአማራ ክልል በኩል የሆኑ ምንጭ ተናግረዋል። ስሙ እንዳይጠቀስ የጠየቀ ነዋሪ ተፈናቃዮችን የመለስ ሂደት የተከናወነ ባለበት ወቅት ፍርሃትና የጸጥታ ስጋት መንገሱን ገልጿል። በየትኛውም አካል ቁጥጥር ስር ቢሆን ሰዎች ፍርሃት ውስጥ ናቸው። የአማራ ኃይሎች በነበሩበት ጊዜ የትግራይ ደጋፊዎች ተብሎ የተጠረጠሩ ሰዎች ኢላማ ይደረጉ ነበር። አሁን በትግራይ ኃይሎች ደግሞ የአማራ ደጋፊዎች ለሚባሉ ሰዎችም ተመሳሳይ ስጋት አለ። በአካባቢ ያሉ ሰዎች የሁለቱም ወገኖች ሰለባዎች ናቸው ብሏል። የደቡብ ትግራይ ዞን አስተዳዳሪ
ግን ወደ የተፈናቃዮች መመለስ የጸጥታ ስጋት እንደማይፈጠርና መከላከያ ሰራዊትና ፌደራል ፖሊስ አጣን የማስተበቅ አላፊነት እንደሰጣቸው ተናግሯል። ሆኖም የፕሪቶሪያ ሰላም ስምምነትን በመጥቀስ አካባቢዎቹ በቅርቡ በትግራይ ግዚያዊ አስተዳደር ስር እንደሚተዳደሩ ጠቁመው በአላማጣና ኦፍላይ ተቋቋመው የአማራ አስተዳደር ቀድሞውኑ መፍረሱን ገልጿል። በአማራ በኩል ያለው ወገን አካባቢዎቹ ለትግራይ ግዚያዊ አስተዳደር ስር መመለሱ እንደሚቃወሙና ህዝቡ ውሳኔ እስከሚካሄድ ድረስ በመከላከያ ሰራዊት የሚመራም የሽግግር አስተዳደር እንዲቋቋም ሐሳብ ቀርቧል። እንደ ኢትዮጵያ ለረጅም ዓመታት ወላጅ አልባ ህጻናትን ከመካከለኛው ምስራቅ አገራት የሚመለሱ ዜጎችን በመቀበል የተለያዩ የትምህርት ስልጠናዎችን በመስጠት ላይ የሚገኘው ተስፋ ግብረ ሰናይ ድርጅት የተለያዩ ድጋፎች ለማድረግ በኑሮ ውድነትና በጸጥታ ችግር ብዙ ስራዎችን ለማከናወን በስራቸው ላይ ትልቅ ጫና እንደሆነባቸው የድርጅቱ ምክትል ስራ አስኪያጅ አቶ ፍሬው ደሳለኝ ተናግረዋል። በኢትዮጵያ በጎዳና ላይ ያሉ ህጻናትን ልጅ ያዙ ሴቶች እንዲሁም አረጋውያን በመቀበል የተለያዩ ድጋፎችን በማድረግ ለ53 ዓመታት ስራ መቆየቱ ይታወቃል። ይሁን እንጂ በጎ ስራዎችን ለማስፋፋት በኢትዮጵያ 7 ትምህርት ቤቶችን በመገንባት ህጻናት በነጻ እንዲማሩ በማድረግ ትልቅ ስራ እየሰራ እንደሚገኝ አንስቷል። ነገር ግን በተለያዩ ክልሎች የፕሮጀክት ስራዎችን ለማስፋፋት የኑሮ ውድነቱና እንዲሁም የጸጥታ ችግር ባለባቸው አካባቢ ስራዎችን ለማካሄድ ማነቆ እንደሆነባቸው ተናግሯል። ምክትል ፕሬዝዳንቷ ካማላ ሃሪስ በሚቀጥለው ምርጫ እጩ ሆነው ለመቅረብ ከዲሞክራቲክ ፓርቲ ተወካዮች በቂ ድጋፍ ማግኘታቸው ተሰማ። ሃሪስ በቂ ድጋፍ ማግኘታቸው የዘገበው CBS የተሰኘው የአሜሪካው ሚዲያ ነው። ሰኞ ዕለት አንድ ጥናት የሰራው አሶሺየትድ ፕሬስ ሃሪስ በመጀመሪያው ዙር ምርጫ ከ1976 በላይ የዲሞክራቲክ ፓርቲ ተወካዮች ድጋፍ ማግኘታቸውን ይፋ አድርጓል። ካማላ ሃሪስ ሰፊ ድጋፍ በማግኘታቸው መኩራታቸውን ገልጸው ከፓርቲው በይፋ የእጩነት ማዕረግ እስኪሰጣቸው የተጠባበቁ እንደሆነ አስታውቋል። ምንም እንኳን ተወካዮቹ ለካማላ ሃሪስ ያላቸውን ድጋፍ ቢያሳውቁም ምክትል ፕሬዝዳንቷ በይፋ እጩ ሆነው የሚቀርቡት በአውሮፓውያኑ ነሐሴ ወር መባቻ በሚደረገው የፓርቲው ጠቅላላ ጉባኤ ላይ በሚደረግ ድምፅ አስጣጥ ነው። ቢያንስ የ27 ግዛቶች የዲሞክራቲክ ፓርቲ ተወካዮች ለካማላ ሃሪስ ያላቸውን ድጋፍ አሳውቀዋል።